Аккуратнее. Аккуратнее. Тамаривай. ቅኔ ሚስትህን ፈልጋት። በእንተ ስባለ ማርያም ያዛት፣ አትተዋት። ጋሼ አለሜ ተቆራኛት። ማናት? ማናት? ማ? ቅኔ ሚስትህ ዘውዲቱ ትሙት ትጣላኛለህ። ጭራሽ አድሬን አልፈ አለም ታስጥል መስሏል። ለሌላው መቀጣጫ እንድትሆን ቆለጠፍ አድባበል። በእያንዳንዱ ቃል አንዳንድ ጅራፍ 10 ጅራፍ ትቀጣለህ። ቆለጡ ስር ገብተህ ነደፋር። ተሳስቶ የሚያሳስብ ስልጣኑ ሸጦ ለዝሙ በእያንዳንዳችሁ ቤት ፍርፋሪ ለምን? እሱ ይርታ ወይስ እኔ ልርታ? በፍርድ ከሄደች በክሎ ያለ ፍርድ ሄደች ብትሄደች